በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ሰላም ለእናንተ ይሁን። ለዚህ ሰዓት እና ለዚህ ለተቀደሰው ፕሮግራማችን ያደረሰን አምላክ እግዚአብሔር ስሙ ይመስገን። አንድ አባል ላቀረቡልን ጥያቄ የሚከተለውን ተገቢ መልስ እንዲያገኙ ስላደረግን ሁላችሁም ይህንን የተሰጠውን መንፈሳዊ ምክርና የጥያቄ መልስ ትከታተሉ ዘንድ ከወዲሁ በእግዚአብሔር ስም አደራ አላችኋለሁ። ጥያቄው እንዲህ ይላል። ሰላም አባቶቼ፣ ዲያቆን ነኝ። ከፍቅር ጓደኛዬ ጋር ስንገናኝ እንሳሳም ነበር። ዛሬ ግን ከዛም አልፈን ጡቶቿን እና ፍረተ ስጋዋን አካባቢ በእጄ ዳበስኳት። ልብሶቿን አለፌ ፍረተ ስጋዋ ባልነካም በውጭ ዳብሻታለሁ። አባቴ ምን ላድርግ? ይህን ማድረጌ ክህነቴን ያሳጠኛል። መልስ ስጡኝ አባ፣ አይምሮዬ እየወቀሰኝ ነው ይላሉ። እንግዲህ ጠያቂያችን በግልጽ ያሉበትን የቤተ ክርስቲያን የአገልግሎት ድርሻ ገልጸው ማለት ነው። እንዲህ አይነት እምነት፣ እንዲህ አይነት የመንፈስ ቁርጠኝነት በተለይ በካህናት ዘንድ ሲታይ እጅግ ያስደስታል፣ ያኮራል። አዎ እኛ ምናልባት ወደ ቤተ መቅደሱ ቀረብ ስላልን ከምዕመናን በላይ የቤተ መቅደሱ አገልጋዮች ስለሆን እንደው መቼስ በዓይናችን አይተን በእጃችን ባንዳስሰውም በቅድመ እግዚአብሔር እንደቆም ምዕመናን ያልተፈቀደላቸውን ያልተሰጣቸውን ጸጋ ሁሉ ካህናት የዚህ ጸጋ ባለሀብቶች ስለሆኑ መስዋዕቱን መሰዋት፣ ታቦቱን መዳሰስ፣ ቤተ መቅደሱ ገብተው መቆም፣ መዘመር፣ ማስቀደስ፣ መቀደስ፣ ማቅረብ፣ መቁረብ የሚችሉበት ሁሉ የክህነት ጸጋ ስለተሰጣቸው አንዳንድ ጊዜ እኛ ብዙ ጊዜ በቤቱ ከመኖራችን የተነሳ ይመስለኛል እንደው እኛም ካህናት ወደ ንስሐ ሕይወት የመቅረብ ልምድ እንደሌለን ሁሉ የሚታይብን ድክመት ነበረ እና እንደዚህ አይነቱ በተለይ በወጣትነት ያሉ ዲያቆናት እነሱም ቢሆን እንደ ሰው ሲፈተኑ ቶሎ ብለው ፈጥለው ለንስሐ ሕይወት መዘጋጀትና ምክር የሚያገኙበትም ተግሳጽ የሚያገኙበትም ከአባቶቻቸው መፈለግ ትልቅ የሚያስደስት ነገር ነው። እንግዲህ ይሄ ትንሹ ስህተት ነው ማለት ይቻላል። እውነት መናገር ይህንም ቢሆን ገና ከማሰብ ጀምሮ ወደ ተግባሩ ደግሞ ለመግባት ከመጀማመር ጀምሮ ያለው ነገር ለትልቁ ኃጢአት የሚያበቃ መጥፎ አዝማሚያ ቢሆንም ግን ስህተቱ ጥቃቅን ስህተት የሚባል ትንሽ ስህተት ነው። ትልቁ ነገር ግን ሀሳብ ላይ ያለው ነገር ከዚያ የሚቀጥለውም ከዚህ የሚከብደውን ኃጢአትም ለመፈጸም ደግሞ ወደኋላ ላይባል ይችላል። በእንቁላሉ ያልቀጭነው ነገር ያላረምነው ነገር አሁን እንደው ፍቅረኛውን ወይም ደግሞ ወደፊት ያገባት ቃል ኪዳን ያሳረፈባትን በቃል ኪዳን የተሳሰሩ የተጫጩ ወንድና ሴት መነካካቱ መሳሳሙ ምን ማለቱ ለጊዜው ሁሌ ከመገናኘታቸው የቀረ ነገ የሚበልጠውንና ቋሚውን ነገር አብረው አንድ ሆነው ተዋህደው ሊኖሩ የሚችሉበትን ዓላማ ከፊታቸው ስለደቀኑ ዛሬ በእጅ መነካካት መሳሳሙ ምናምኑ እንደ ቀላል ነገር ልንቆጥረው እንችላለን። ግን ያንን ዋናውን ዓላማ በአደባባይ በቃል ኪዳን ሳናጸና ጋብቻችን ሊያከብር የሚችለውን ቅዱስ ቁርባን ስጋውን ደሙ ሳንቀበል በስርዓተ ተክሊል ሳንቀዳጅ ከወዲሁ እኛን ሰይጣን ፈትኖ ሊጥለን ነገ ላይ ቀር ልናገኘው እጃችን ውስጥ ልናስገባው በክብር ሁሉ እጃችን ሊገባ ያለውን የጋብቻ ቃል ኪዳን ዛሬ ላይ ሰይጣን በሌላ ፈትኖ ወደ ኃጢአት እንዳያዞረው እነዚህም መነካካቱ መሳሳሙ እየተጠራረቡ በፍትወተ ስጋ መቃጠሉ አደገኛ ላይ ስለሚጥል ጥንቃቄ በእርግጥም ያስፈልገዋል እንጂ የድርጊቱን የእንቅስቃሴ ሁኔታ ስናስብ ቀላል ኃጢአት ልንለው እንችላለን። አጠቃላይ እንግዲህ
እንደው ብዙዎቻችን እነዚህን ነገሮች ስንሰማቸው እንደው ባይጠየቁስ ብለን እንደው ብቻ በቋንቋ ሲገለጽ ሁሉም ሰው ሊጠላ ይችላል፣ ባይነገርም ሊመርጥ ይችላል። ግን እውነተኛ ተነሳሂ እውነተኛ ክርስትና ላለው ሰው ግን ከወዲሁ በጥቃቅን ነገሮች ላይ መመከር ከቻለ፣ መገሰጽ ከቻለ፣ ትምህርት ማግኘት ከተቻለ በምን ጊዜና በምን ምክንያት በምን አይነት ሁኔታ ሰይጣን እኛን አጥምዶ በኃጢአት እንዴት እንደሚጥለን አስቀድመን ተዘጋጅተን የምንጠብቅ የማናንቀላፋ ትጉህ ስለምንሆን በኃጢአት አንወድቅምና እጅግ መልካም ነገር ነው። ይህን እናስባለን። ስለዚህ እንዲህ አይነቶቹን ጥያቄዎች፣ እንዲህ አይነቶቹን ቅድመ ሁኔታዎች አትራቋቸው። አሁን ወንድማችን ወይም ደግሞ አባላችን ለእነዚህ ስህተቶች ሁለታችሁን ቀርባችሁ ወደ ንስሐ አባታችሁ፣ በነገራችን ላይ በዚህ አይነት ሁኔታ የተፈተኑባት የቃል ኪዳን እጮኛ እንደሆነች አስቤ ነው ይህን የምለው። ነገም እስከ መጨረሻው ልትቀጥሉ የፍቅር ጓደኛ ብለዋል። ቃል ኪዳን አይ ዝም ብሎ ፍቅር የሚለው ነገር እንዲሁ በየሜዱ መጓተት እና ጊዜያዊ ፍቅር ለማሳለፍ ከሆነ ይሄ በቀኖና ቤተክርስቲያን አሰረ ክህነቱ ላይ ጥያቄ ያስከትላል። እውነተኛ ለቃል ኪዳን ለጋብቻ በመረጧት እጮኛ ላይ ከሆነ ግን ወደ ንስሐ አባት ሁላችሁም ቅረቡና ቀኖናው በሚለው መሰረት ምክርና ትምህርት ተግሳጽ ተመጣጣኝ የሆነ ቀኖናም ውሰዱበት። ከሌላ ሰው ጋር የመዳራት ነገር ከሆነ ግን ያው የማድረግ ዋዜማ ስለሆነ የዋናው ተግባር ቅድመ ሁኔታ ስለሆነ ይሄ በጣም ክህነትም ሌላም ነገሮች ሁሉ እንዲህ እየተደረጉ የሚቀጥሉም ስለሆነ በክህነት ዙሪያ ያለው ነገር በጣም ጥንቃቄ የሚያስፈልገው እንደው በዚህ በምድር ላይ በከበረ ነገር እንኳን ልንመስለው የማንችል እንቁ አለ፣ አልማዝ አለ። የክህነት ጉዳይ እጃችን ላይ ያለች እንቁላል ወይም ብርጭቆ አምልጣን ከወደቀች ተሰበረች፣ አበቃ። እንደገና እንቁላል እንደገና ብርጭቆ ማድረግ አይችል። ክህነትም እንደዚሁ ነውና፣ ስለዚህ ሌሎቹ ቀልደኞች አሸዋፊዎች እንደሚናገሩት ሳይሆን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከመንፈስ ቅዱስ የተሰጠውን ይህንን ሀብተ ክህነትን እጅግ አክብራ ተጠንቅቃ የምትይዝ ቤተክርስቲያን ናት። ስለዚህ ሁለት ነገር አንመርጥም። እኛም በክህነት ጸንተን ለመኖርም መጋደል አለብን። ማንችል ከሆነ እንወድቃለን፣ እንፈተናለን። በነፍስን ጠፍተን እንዳንቀር ወደ ንስሐ መዘጋጀት አለብን እና ከሌላ ሰው ጋር መዳራት ከሆነ በክህነቱም ላይ ሌላ ጸጽና እርስዎን በውስጥ መስመር አግኝተውን ይህንን በግልጽ ሊነግሩን ይገባል፣ ስህተት ላይ እንዳይወድቁ። ያለዚያ ከጮኛዋ ጋር ከሆነ ይህንን ጅምር ወደ አደገኛው ኃጢአት ላለመውደቅ ቀረብ ብለው ክህነቶትም እንዳይጎድፍ መጨረሻ አሰረ ክህነት ሊያሽር ወደሚችል ደረጃ ኃጢአት ደረጃ እንዳይደርሱ ያማክሩ። ለሁሉም ነገር ለእኔም እዳ እንዳይሆንብኝ በውስጥ አድራሻችን አግኝተውኝ አይ ከጮኛዬ ጋር ነው ይሄን ያደረግኩት ወይም ከሌላ ፍቅረኛ ጋር ከተባለ እንዴት ሰው እየቀደሰ እያወደሰ የቤተ ክርስቲያን የቤተ እግዚአብሔር አገልጋይ ሆኖ ሌላ እንደዚህ አይነት ነገሮች። ብዙ ኃጢአተኞች፣ ብዙ ነውረኞች፣ ብዙ አጥፊዎች ስላሉ መቼስ ከኃጢአታችን ብዛትና ከኃጢአተኞቹ ብዛት የተነሳ ክህነቱን ሊያሻሽል የሚችል ነገር የለም። ክህነት ክህነት ነው፣ ቅድም እንዳልኩት ነው። ወርቆ ከተሰበረ የማይነሳ እቃ ማለት ነው። ክህነት መጠንቀቅ ያስፈልጋል እና ይህን ከማር ጋር እንደፈጸሙት ግን በደንብ ማወቅ ስላለብን ጥያቄው ይህንን ስለማይገልጽ በውስጥ መስመራችን እንድንገናኝ ያስችለናል። እንግዲህ ሁላችሁም በዚህ ምክር እንድትማሩበት አደራላችኋለሁ። እግዚአብሔር ክቡር ስሙ የተመሰገነ ይሆናል።